ከተቀቡ የእግዚአብሔር ሰዎች ዓለም አቀፍ ቤተክርስቲያን አዋሳ አጥቢያ ከወላይታ ሶዶነን ይሄን መልእክት እናስተላልፍ ለእግዚአብሔር ሰው ለነቢይ ደረሴ ላከውና ለሚስቱ ነቢይት ሳራ ይሄን መልእክት እናስተላልፍ እጅግ በጣም ደስ ብሎ ነው። አብታሙ አድማሱ የተቀቡ ዓለም አቀፍ ቤተክርስቲያን ጅንካ አጥቢያ የእግዚአብሔር ሰው ነቢይ ደረሳ ላከው መልካም ልደት እንዲሆንልህ እንመኛለን። የሚቀረው ዘመን ሁሉ የሰላም አገልግሎት የክብር የስኬት እንዲሆንልህ እንመኛለን። እግዚአብሔር አምላክ ባገልግሎታችሁ ብዙዎችን ባርኳል። ወደዚህ ምድር ስትመጡ በአላማ ነው መጣችሁት። እግዚአብሔር አምላክ ዘመናችሁን ይባርክ። በመወለዳችሁ ምድር ደስ ብሏታል። በድሬዳዋ ለምትገኙ የተቀቡ ሰዎች ዓለም አቀፍ ቤተክርስቲያን የልብ ደስታችንን የገለጽን መልካም ልደት ለነብይት ሳራና ለነብይ ደረሰ ለመንፈሳዊ አባቴ ለነብይ ደረሰና ለመንፈሳዊ እናቴ ለነብይት ሳራ እንኳን ተወለዳችሁ እንኳን ለዓለም ብርሃን ሆናችሁ ለላችሁ ነው መልካም ልደት ይሁንላችሁ። ዓለም ደስ ብሏል። በጣም ብዙ ሰዎች በእጃችሁ ተፈውሷል። እኛም በጣም ደስ ብሎናል። ባገኙታችሁ ተባርከናል። እኛ ከሶዶ ኮሌጅ ሶዶ ይሄን መልእክት እናስተላልፋለን። እግዚአብሔር ዘመናችሁን ይባርክ። እንኳን ተወለዳችሁልን። የነብይት ሳራ እናታችን እንኳን ደስ ያለሽ እንኳን ለዚህ ቀን አበቃችሁ እንላለን። መልካም ልደት እንወዳችሁ አለን። መልካም ልደት እንወዳችኋለን። እንኳን ተወለዳችሁልን። መልካም ልደት መልካም ልደት ይሁንላችሁ። የተቀቡ የእግዚአብሔር ሰዎች ቤተክርስቲያን ከአዳማ ነው። በጣም የምንወደ መንፈሳዊ አባታችን ነብይ ደረሰና መንፈሳዊ እናታችን ነብይት ሳራ ሰላም ሰላም ማን ኦፍ ጋድ ኦፍ ፕሮፌት ደረሰ and then prophet sara woman of god thank you we love you so much my name is ganat from maryland USA it's great blessing ለነብይ ደረሰና ለነብይት ሳራ ዛሬ መልካም ልደት ልላቸው ወዳለሁ። መልካም ልደት እንኳን ተወለዳችሁልን። እንኳን ለልደት በሰላም አደረሳችሁ። እንወዳችኋለን። ከአዲስ አበባ ያለ መንፈሳዊ ልጆቻችሁ መንፈሳዊ አባታችን ነብይ ደረሰ ላቀው ምስራቅ ከቶሮንቶ ካናዳ እንኳን ጌታ ለዚህ ቀን አደረሰ። we wish you a happy birthday and you ባለቤቱ ነብይት ሳራ አብድራሂም and pleasure to be a part of this ministry and then today I wish you a happy birthday and then the year ahead is full of many blessings. God bless you Lord. We love you. እንኳን ጌታ ለዚህ ቀን አደረሳችሁ። we wish you a happy birthday. እግዚአብሔር አሁንም አብዝቶ ቤተሰብህን ይባርክ። በመወለዳችሁ በጣም ደስተኞች ነን። ክርስቶስ ወደ ምድር በመምጣቱ ምክንያት ህይወት እንዳገኘን አንተ በስጋ ደግሞ በመወለድ ምክንያት መንፈሳዊ አባት አግኝተናል። እግዚአብሔር ይመስገን። መልካም ልደት። ሃፒ በርዝዴይ። ተባረኩ። አገልግሎታችሁ ይስፋ። ቢሾፍቱ አጥቢያ የተቀቡ የእግዚአብሔር ሰዎች ዓለም አቀፍ ቤተክርስቲያን ከመንፈሳዊ ልጆች ለመንፈሳዊ አባታችንና እናታችን እንኳን ተወለዳችሁልን። የፕሮፌት ደረሰላቀውና የነብይት ሳራ አብድራሂም የመንፈሳዊ ልጆች ነን። እንኳን አደረሳችሁ። በጣም እንወዳችኋለን። ተባረኩ። እኛ መንፈሳዊ ልጆቻችሁ በጣም ነው የምንወዳችሁ። በእናንተ ተባርከናል። በአገልግሎታችሁ ተባርከናል። በጋጉያ ጣለው ተከሰኒ ትንስንጋይ ጆሊና ፉራ ከሰኒ እግዚአብሔር ሰው በጣም ነው የምንወድ በጣም ነው የምንወድሽ መንፈሳዊ እናታችን። አባ ከኛ ፋዳ ከኛን በጋ ጉያ ከናኒ ሲንገይ በጋ ኑፍ ዳለተኒ ሲንጀና በጋ ጉያ ዳለው ተከይሰኒ ሲንገይ እንኳን አደረሳችሁ። መልካም ልደት በጋ ዳለተን